አለማችን በነገሮች ሁሉ መፍትሄ ብላ ለችግሮች ሁሉ መፍትሄ ብላ የምታስበው ነገር የችግሮቿ መባባስን ጨምሯል እንጂ ለችግሯ መፍትሄ አላስገኘም ታዲያ በገሃዱ አለም ላይ ለምታየው ችግር ምላሽ ሊኖረው የሚችለው በምን አይነት መንገድ ይሆን በመንፈሳዊ በማኅበራዊ ፖለቲካዊ ቀውስን ለመመለስና መፍትሄ ልሰጥ የሚችለው ብቸኛ ነገር መጽሐፍ ቅዱስ ምን እንደሚል ከእግዚአብሔር ቃል በጋራ በማንበብ እንጸልያለን ትንብት አሞፅ ሚራፍ አምስት ከቁጥር አራት ጀምሮ ያለውን ሀሳብ አነባለሁ እግዚአብሔር ለእስራኤል ቤት እንዲህ ይላል እኔን ፈልጉ በሕይወትም ትኖራላችሁ ቤቴልን አትፈልጉ ወደ ገልገል አትሄዱ ወደ በርሳቤም አትሻገሩ ገልገላ በእርግት ትማርካለች ቤቴልም እንዳልነበረች ትሆናለችና እግዚአብሔርን ፈልጉ በሕይወትም ትኖራላችሁ አለበለዚያ እንደ እሳት የዮሴፍን ቤት ያወድማል እሳቱም ቤቴልን ይበላል የሚያጠፋውም የለም እናንተ ፍቴን ወደ መራርነት የምትለውጡ ጽድቅን ወደ ምድር የምጥሉ ወዮላችሁ እንጸልይ እግዚአብሔር አምላካችን ሆይ ስለዚህ ማለዳ እናመሰግናለን ክብር ምስጋና ለስሜ ይሁን አንተ የቃሊህ ባለቤት ስለሆንክ በጌታ በኢየሱስ ክርስቶስ ስም ለሰዎች በቃሊ ራስን መግለት የምችልና እየገለት የመጣ ጌታ ስለሆንክ በጌታ በኢየሱስ ስም በቃሊ ተናገረን አሁን ባለን ጊዜ የእግዚአብሔርን ቃል እውነት በትክክለኛ ሁኔታ መረዳት እንድንችል መናገርም እንድንችል ዘንድ ማስተዋል እንድሰጠኝና የሚያደምጠው የእግዚአብሔር ህዝብ በማስተዋል እንዲሰማ እንድትረዳው እለምናለሁ ስለ ሁሉም ተመስገን በጌታችን በኢየሱስ ክርስቶስ ነቢው አሞስ ለሰሜኑ እስራኤል የእግዚአብሔርን ቃል እንዲሰፍቅ እግዚአብሔር ጠርቶት ነበር በተለይ ስለ አሞስ ማንነትና ስራው ሚራፍ 7 ቁጥር 14 ስናነብ እንደዚህ ይላል 7 14 አሞስም ለአሞስያስ እንዲህ ስል መለሰ እኔ እረኛና የባሉት ፍሬ ለቃሚ ነኝ እንጂ ነቢ ወይም የነቢ ልጅ አይደለሁም እግዚአብሔር ግን የበግን መንጋ ከሚጠብቅበት ቦታ ወስዶ ሂድና ለህዝቤ ለእስራኤል ትንቢት ተናገር አለኝ እንግዲህ አሞዝ የባሉት ፍሬ ለቃሚና ነቢ ወይም ከነቢ ዘር ያልሆነ ሰው ነው እግዚአብሔር ግን በሰሜኑ እስራኤል ክፍል የእግዚአብሔርን ቃል እንዲሰብክ እንዲናገር እንዲተነቢ እግዚአብሔር ጠርቶታል በወቅቱ የሰሜኑ እስራኤል ክፍል በከፍተኛ ብልጽግና እጅግ በልጽገው የታዩበት ሀብታሞች የበዙበት ዲሆች የሚጨቀኑበት ፍርድ የጎደለበት ስነ ምግባር የተበላሸበት እግዚአብሔር በህዝቡ እጅግ ያዘነበት አደገኛ ወቅት ነበር ስለዚህ እግዚአብሔር አሞፅን ሲጠራው አሞፅ የእግዚአብሔርን እውነት የእግዚአብሔርን ትልቅ ዳኝነት የጽድቅን ተግባር ለሰሜኑ እስራኤል እንዲናገር እግዚአብሔር በጠራው ጊዜ ቅድም ባነበብኩላችሁ ክፍል ሚራፍ አምስት ላይ እንደዚህ የሚል ቃል አለ እግዚአብሔር ለእስራኤል ቤት እንዲህ ይላል እኔን ፈልጉ በሕይወትም ትኖራላችሁ ስለዚህ እግዚአብሔር ያልተፈለገበት ዲሆች የተጨቆኑበት ስነ ምግባር ብልሽት የሞላበት እግዚአብሔር እጅግ ያዘነበት እግዚአብሔር ድምፁን አውጥቶ ይጮኋል ይላል ሚራፍ አንድ ቁጥር ሁለት ስንመለከት እግዚአብሔር በኢየሩሳሌም ይጮሃል ሰዎች ወደ ጽድቅ እንዲመለሱ እግዚአብሔር ይናገራቸው ነበር ስለዚህ በዚህ በአስሩ ሚራፎች ውስጥ እግዚአብሔር ራሱን እንዲፈልጉ ጥሪ ያቀርብላቸዋል በአሞፆ ነው እግዚአብሔር ለእስራኤል ቤት እንዲህ ይላል እኔን ፈልጉ በሕይወትም ትኖራላችሁ ይህን ቃል ይደግማል ቁጥር ስድስትም ላይ እግዚአብሔርን ፈልጉ በሕይወት ትኖራላችሁ እግዚአብሔርን መፈለግ ማለት ምን ማለት ነው እግዚአብሔር እንዴት ነው እኔን ፈልጉኝ ብሎ የሚናገረው እግዚአብሔር እሱን እንዲፈልጉ ለእስራኤል ሰዎች ሲያሳስብ ቁጥር 15 ያለው ሐሳብ ለዚህ ምላ ይሰጣል ክፉን ጥሉ መልካምን ውደዱ በፍርድ አደባባይ ፍትን አታጓድሉ ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ትሩፍ ይራራ ይሆናል ይላል እግዚአብሔርን መፈለግ ጽድቅን መከተል የጽድቅን ጎዳና መከተል እውነተኛ ፍትህ ማሳየት እግዚአብሔር ሳይበደል የእግዚአብሔር ክብር ሳይጓደል አስተሳሰብ አስተሳሰብና በንጹ አኗኗር በማንኛውም ቦታ በየትኛውም ስፍራ ፈራ እግዚአብሔር ያለበትን ህይወት ይዞ መኖር እግዚአብሔርን መፈለግ ነው በዚህ መጽሐፍ እኔን ፈልጉኝ ብሎ የሚናገር እግዚአብሔር ማን ነው እግዚአብሔር ማን ፈልጉኝ ብሎ ጥሪ የሚያቀርብላቸው እግዚአብሔር በክፍሉ እንደምንመለከተው ሚራፍ አንድ ሁለትና ሶስት እግዚአብሔር በኀጢአት ላይ መፍረድ የሚችል አምላክ ስለመሆኑ ይናገራል እግዚአብሔር ለያንዳንዱ ህብረተሰብ አይሁድን ብቻ ሳይሆን አይዛብንም ጨምሮ እግዚአብሔር ህዝቡን ስለ ኀጢአታቸው መቅጣት የሚችል ታማኝ ፈራጅ እንደሆነ ስለ ማንነቱ ይናገራል በመቀጠልም ሚራፍ አራት ቁጥር 13ና ዘጠኝ 6 አምስት 8 እግዚአብሔር ማን ነው እንዲፈልጉ ራሱን ፈልጉ ብሎ የሚናገራቸው እግዚአብሔር የፍጥረታት ፈጣሪ ነው የፍጥረታት ፈጣሪ ነው በተለይ በሚራፍ አምስት ቁጥር ስምንት ላይ እንደዚህ ይላል ሰባቱን ኳክፍትና ኦሪዮንን የሰራ ጨለማውን ወደ ንጋት ብርሃን የሚለውጥ ቀኑን አጨልሞ ሌሊት የሚያረግ የባህሩን ውሃ ጠርቶ በገጸ ምድር ላይ የሚያፈስ ስሙ እግዚአብሔር ነው የሚፈለገው እግዚአብሔር የፍጥረታት ሁሉ ፈጣሪ ነው ልዑል ነው ፍጥረታትን በሙሉ መምራት የምችል ማስተዳደር የምችል ሉዓላዊ እግዚአብሔር የሚፈለግ አምላክ እኔ ነኝና ፈልጉኝ ይላቸዋል ሌላው እግዚአብሔር በሚራፍ አንድ ቁጥር ሁለት ስንመለከት ማን ነው እግዚአብሔር ፈልጉኝ የሚል ህዝቡን ለማዳን ድምፁን የሚያሰማ ነው ሚራፍ አንድ ቁጥር ሁለት ስለዚህ እንዲሁም በዘጠኝ በሚራፍ ዘጠኝ ቁጥር ስድስት ላይ አሞስ ስለ እግዚአብሔር ማንነት ፈልጉኝ ብሎ ስለሚናገረው እግዚአብሔር እንደዚህ ይላል ቁጥር ስድስት ላይ መኖሪያውን በሰማይ የሚሰራ መሰረቱንም በምድር የሚያደርግ የባህርን ውሃ የሚጠራ በምድርም ገጽ ላይ የሚያፈስ እርሱ ስሙ እግዚአብሔር ነው የሚፈለገው እግዚአብሔር የፍጥረት አድገዢ በእያንዳንዱ ኃጢአት ላይ ለእያንዳንዱ ሰው ስራውን መፈጸም መስራት መፍረድ የሚችል አምላክ መሆኑ የፍጥረታ ገዢ ህዝቡን ለማዳን ዘውትር የሚተጋ አምላክ ስለመሆኑ እግዚአብሔር በአሞዝ መኩል ሆኖ ፈልጉት የሚፈለግ እግዚአብሔር ይሄ ነው ይላል ታዲያ ሰሜኑ እስራኤል እግዚአብሔርን እንዲፈልጉ እግዚአብሔር ሲያሳስባቸው ምክንያቱ ምን ነበር ለምንድን ነው እግዚአብሔርን መፈለግ ያለባቸው ለምን ነው እግዚአብሔርን መፈለግ ያለባቸው ባይፈልጉስ ምን ችግር ይፈጠራል ዛሬ እግዚአብሔርን ቃል የምንሰማ ሁላችንም እግዚአብሔርን መፈለግ አለብን በየትኛውም ክፍለ ዓለም ያለን ሁላችንም እግዚአብሔርን መፈለግ በምድራችን ለሚከሰተው ችግር ትልቁ መፍቴ ዋና መፍቴ እግዚአብሔርን መፈለግ ነው ታዲያ ለምን ነው መንፈልገው አንደኛው ነጥብ እግዚአብሔርን የምንፈልግበት ዋናው ምክንያት በሚራብ አምስት ቁጥረት ሁለትና ሶስት እንደዚህ ይላል ለምንድነው እግዚአብሔርን እግዚአብሔር መፈለግ ያለብን ድንግልቱ እስራኤል ወደቀች ከእንግዲም ወዲም አትነሳም በገዛ ምድሯ ተጣለች የሚያነሳትም የለም ጌታ እግዚአብሔር እንዲህ ይላል አንድ ሺህ ብርቶችን ለእስራኤል የምታዘምት ከተማ አንድ መቶ ብቻ ይቀራታል አንድ መቶ ብርቶችን የምታዘምተው አስር ብቻ ይቀሯታል እግዚአብሔር እኔን ፈልጉ ብሎ ሲናገራቸው በአመፅ ሆኖ ሲናገራቸው ሲቀሰቅሳቸው የመጀመሪያ ነጥብ ከውጥቀታቸው ለማንሳት ስለሚፈልግ ነው ከውጥቀታቸው ሊያነሳቸው ይፈልጋል እስራኤል ወደቀች በምንድ ነው እስራኤል የወደቀችው የእግዚአብሔርን ክብር ተጋፍታ ነበር እግዚአብሔርን አሳዝና ነበር ዲሆች ተጨቁነዋል ፍርድ የለም እውነት አይወጣም እግዚአብሔር ስላዘነ እስራኤል ወጥቃ ስለነበር ከውጥቀቷ እንድትነሳ እግዚአብሔር እኔን ፈልጉ ወጥቀሻል ዳግመኛ እንደማትነሽ ሆነች ወጥቀሻል ስለዚህ እግዚአብሔርን ፈልጊ ይላታል ስለዚህ እግዚአብሔርን የምንፈልገው የወደቅን ከውጥቀታችን እንድነሳ የጠፋን ከጥፋታችን እንድንመለስ የባዘንን ከመባዘናችን እንድንመለስ እግዚአብሔርን መፈለግ አለብን ሁለተኛው ለምንድን ነው እግዚአብሔርን የምንፈልገው ሚራፍ አምስት ከቁጥር አምስት ከስድስት ቅድም ባነበብነው ክፍል እንደዚህ ይላል ቤቴልን አትፈልጉ ወደ ገልገላ አትሂዱ ወደ በርሳቤም አትሻገሩ ገልገላ በእርግጥ ትማረካለች ቤቴልም እንዳልነበረች ትሆናለች እግዚአብሔርን ፈልጉ በሕይወትም ትኖራላችሁ አለበለዚያ እንደ እሳት ዮሴፍን ቤት ያወድማል እሳቱን ቤቴልን ይበላል የሚያጠፋውም የለም ሁለተኛው ምክንያት እግዚአብሔርን የምንፈልግበት ሁለተኛው ምክንያት የተደገፍንባቸው መደገፊያዎች ሁሉ ይሰበራሉ በተለይ በዚህ ቃል ቤቴል ገልገላ በርሳቤ የሚል ቃል አለ ቃል በሚራፍ አራት ከቁጥር አራት እስከ ምዝ ባለው ክፍልም እናገኛለን ቤቴል ቤቴል እግዚአብሔር ለያዕቆብ የተገለጠበት ቦታ ነው ገልገላ እግዚአብሔር እስራኤላውያንን ሸለፈት ያስወገደበት ስፍራ ነው በርሳቤ በድጋሚም እግዚአብሔር ለያዕቆብ የተገለጠበት ስፍራ ነው ኢዮርብያም በሰሜኑ እስራኤል ከነገሰ በኋላ በነኚ በሦስቱም ቦታዎች የማምለኪ አፀዶችን አቆመ ስለዚህ የሰሜኑ እስራኤል እንደዚህ ብለው ይመካሉ ቤቴል አለን ገልገላ አለን በርሳቤ አለን ስለዚህ ለምንድን ነው ወደ እግዚአብሔር የምንመለሰው ምናመልካቸው ጣዎቶቻችን አሉ። ስለዚህ እግዚአብሔር በአሞጽ ሆኖ የምትመኩባቸው የአምሊኮ ቦታዎች በሙሉ አጠፋለሁ። ቤቴል አትፈልጉ ገልገላ አትሂዱ ወደ በርሳቤ አትሻገሩ ገልገላ ትማርካለች። ስለዚህ እግዚአብሔርን መፈለግ ያለብን የምንመካባቸው ትምክቶቻችን ሁሉ ፈርሰው ስለሚቀሩ ብቸኛ የሚያድነን በህይወት የሚያኖረን እግዚአብሔር ብቻ ስለሆነ እግዚአብሔርን መፈለግ አለብን ምናልባት ብዙዎቻችን በተለያዩ ነገሮች እንመካ ይሆናል በእውቀታችን በሀብታችን በብልጽግናችን በስልጣናችን እንደገፍ ይሆናል እንመካ ይሆናል ትምክቶቻችን ሁሉ ይፈርሳሉ ይቀራሉ እግዚአብሔርን ከፈለግን ግን በሕይወት እኖራለን ይሄ ሁለተኛው ምክንያት ነው ሶስተኛ ምክንያት ለምንድን ነው እግዚአብሔርን የምንፈልገው እግዚአብሔርን የምንፈልገው በአጭር ቃል በሚራ አምስት ቁጥር አራት አሞዝ ምንድን የሚለው እግዚአብሔርን ፈልጉ በሕይወትም ትኖራላችሁ ይላል በሕይወት ትኖራላችሁ እስራኤል በመንፈሳዊ ህይወት ወጥቃ ነበር ከእግዚአብሔር ርቃ ነበር እግዚአብሔርን ማምለክ አቁማ ነበር ለእግዚአብሔር አትገዛም ነበር በብልጽግናቸው ይደገፉ ነበር በብዙ ነገር ይመኩ ነበር ስለዚህ እግዚአብሔር እኔን ፈልጉ በሕይወት ትኖራላችሁ ከመንፈሳዊ ውጥቀት ጥፋት ትመለሳላችሁ ስለዚህ እግዚአብሔርን ከፈለግን በህይወት እንኖራለን ሌላው ምክንያት ለምንድነው እግዚአብሔርን መፈለግ ያለብን ሶስተኛው ነጥብ እግዚአብሔርን የምንፈልገው እግዚአብሔር ራሱ ወደ እርሱ እንድንመለስ ስለሚፈልግ ነው በተለይ ሚራፍ አራት ከቁጥር ስድስት ጀምሮ እግዚአብሔር እንደዚህ ይላቸዋል በየከተማው ሆዳችሁን ባዶ አደረጊው በየመንደሩ የምትበሉትን አሳጣኋችሁ እናንተ ግን ወደ እኔ አልተመለሳችሁም ይላል መከር ሊደር ሶስት ወር ሲቀረው ዝናብ ከለከሏችሁ በአንዱ ከተማ ላይ አዘነቢው በሌላ ከተማ ግን እንዳይዘንብ አደረጊው አንዱ እርሻ ሲዘንብለት ሌላው ዝናብ አቶ ሰዎች ውሃ ፍለጋ ከከተማ ወደ ከተማ ባዘኑ ይሁን እንጂ መጥተው አረግኩም እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር የአትክልትና ወይን ቦታዎቻችሁን በብዙ መጣው በዋግና በአርማሙ አጠፋችሁ አንበጦችም የበለስ የወይራ ዛፎቻችሁ ሁሉ በሉ እናንተ ግን ወደ እኔ አልተመለሳችሁም እግዚአብሔር ለእስራኤል ሰዎች ወደ እርሱ እንዲመለሱ ከፍተኛ ፍላጎት ነበረው እንዲመለሱ ይጠራቸው ነበር እስራኤላውያን ግን ለእግዚአብሔር እንብተኞች ሆነዋል ስለዚህ እግዚአብሔር አሞፅን በመላክ እንደዚህ ይላቸዋል ወደ ተመለሱ ብዙ መክሰፍትን በአመጣ አልተመለሳችሁ ቢቀጣችሁ አልገባችሁ አሁን ግን ማትመለሱ ከሆነ አሞዝ በሚራፍ አራት ቁጥር 12 ላይ እንግዲህ ማትመለስ ከሆነ እኔን አምላክን ለመገናኘት ተዘጋጅ ይላቸዋል ተዘጋጁ ይላቸዋል እንግዲህ እግዚአብሔር ለምንድን ነው ፈልጉኝ የሚለው እግዚአብሔር አላማው ህዝቡ ወደ እርሱ እንዲመለስ ስለሚፈልግ ነው ሌላው ሌላው ለምን እንደው እግዚአብሔር የምንፈልገው ከባድ የሆነ የእግዚአብሔር ቀን ስለሚመጣ ሚራፍ 5 ቁጥር 18 ከባድ የሆነ የእግዚአብሔር ቀን የፍርድ ቀን የእግዚአብሔር ቀን ለምትሹ ቁጥር 18 ወዮላችሁ የእግዚአብሔር ቀን ለምን ትሻላችሁ ያ ቀን ጨለማ ነው እንጂ ብራን አይደለም ይህ ቀን አንድ ሰው ከአንበሳ ሲሸሽ ድብ እንደሚያጋጥመው የእግዚአብሔር ቀን ብራን ሳይሆን ጨለማ ነው ስለዚህ እግዚአብሔርን ፈልጉ አደገኛ የፍርድ ቀን ከመምጣቱ በፊት የእግዚአብሔር ቀን በብሉይ ኪዳን ሁለት ነገሮችን ይዟል እግዚአብሔር ህዝቡን የሚባርክበትም ቀን እግዚአብሔር ቀን እግዚአብሔር ኃጢአተኞችንም የሚቀጣበትም ቀን ሁለቱን ይዟል ስለዚህ ወደ አዲስ ኪዳን ስንመጣ አዲስ ኪዳን የጌታን ቀን ዳግም መገለጥ ዳግም የጌታችን መገለጥ እንደሆነ ያሳስበናል ለሁለቱም መዘጋጀት አለብን ለሁለቱም ወደ እግዚአብሔር መመለስ አለብን ወደ እግዚአብሔር እንዲመለሱ እግዚአብሔርን እንዲፈልጉ ጥሪ ያደረግላቸዋል ሌላው ነጥብ ለምንድን ነው እግዚአብሔርን ምንፈልገው ምርኮ ስለሚመጣ ነው በአሶራውያን ልማረኩ ተቃርመዋል እስራኤላውያን ስድስት አንድ እስከ ሰባት 19 ድረስ ያለውን ክፍል ስንመለከት ምርኮ ይመጣል ትማረካላችሁ የምርኮ ጊዜ ከመምጣቱ በፊት ስለዚህ እግዚአብሔር ማስጠንቀቂያ ይነግራቸዋል እንዲመለሱ ይናገራቸዋል እግዚአብሔር እንዲመለሱ ይፈልጋል እግዚአብሔር ካልተመለሱ ይቀጣቸዋል በተለይ ሚራፍ አንድ ሁለት ሦስት ላይ እያንዳንዱን ኃጢአት ቆጥሮ እግዚአብሔር ህዝቡን ለመቅጣት እንደተዘጋጀ በአሞዝ አማካኝነት ገልጾላቸዋል ምናልባት ከእግዚአብሔር ሐሳብ የወደቃችሁ ሰዎች እግዚአብሔር ይናገራቸዋል በቢሮ የምሰሩ በንግድ ገበታ ያሉ ያላችሁ በአገልግሎት መስክ የምትሰማሩ መሪዎች አገልጋዮች በማንኛውም ቦታ የምትገኙ እግዚአብሔር እርሱን እንድትፈልጉ ይናገራቸዋል እግዚአብሔርን ካልፈለግን ፍርድ በምድራችን ላይ እንደሚመጣ አሞፅ ይጠቁማል ዛሬ ከየትኛውም ጊዜ ይልቅ በምድራችን እጅግ እየጠፋ የመጣው ጉዳይ እጅግ እየጠፋ የመጣው ጉዳይ እግዚአብሔርን የመፈለግ ነው እግዚአብሔርን የመፈለግ ጉዳይ እግዚአብሔርን መፈለግ ግዴታችን ነው መንፈሳዊ ግዴታችን ነው እግዚአብሔርን የሚፈልጉ ከሆነ እግዚአብሔር ወደ እርሱ ከተመለሱ ተስፋ እንዳላቸው ይናገራል በተለይ ሚራብ ዘጠኝ ከቁጥር አንድ ጀምሮ እንደዚህ ይላል በዚያ ቀን የወደቀውን የዳዊትን ድንኳን አነሳለሁ የተሰበረውን እጠግናለሁ የፈረሰውን አድሳለሁ ቀድሞ እንደነበረም አርጌ ይሰረዋለሁ እግዚአብሔር ከእስራኤላውያን ጋር የገባውን ቃል ኪዳን በኀጢአታቸው ምክንያት ሰብሮ እንዳይጥል ከተመለሱ መሲህ የሚመጣበትን ታላቁን መንገድ የወደቀውን ድንኳን ያንን መልሶ አቁሞ እግዚአብሔር መሲህ እንደሚያመጣ ለእስራኤል ሰዎች ይህንን ተስፋ ይናገራል ይሄ ተስፋ ወደ ምርኮ ከሄዱም በኋላ እግዚአብሔር በድጋሚ እንደሚመልሳቸው እሱ አምላካቸው እንደሚሆን እሱ ክብራቸው እንደሚሆን እሱ ሞገሳቸው እንደሚሆን እግዚአብሔርን መፈለግ በተለይ ቁር 14 የተሰደደውን ህዝቤን እስራኤልን እመልሳለሁ እነርሱም የፈራረሱትን ከተሞች መልሰው ሰርተው በውስጣቸው ይኖራሉ እግዚአብሔር እንደሚመልሳቸው ፈጽሞ ባድማ ሆኖ ምድራቸው እንደማይቀር እግዚአብሔር ፈጽሞ ሚረት እንደሚያደረግ በብሉይ ኪዳን በብሉይ ኪዳን ትንብቶች ሁሉ መጨረሻ ላይ ሪስቶሬሽን አለ ወደ እግዚአብሔር ከተመለሱ እግዚአብሔር ህዝብን እንደሚባርክ ወደ እግዚአብሔር ከተመለሱ እግዚአብሔር ህዝብን እንደሚባርክ ምድርቱን እንደሚባርክ እግዚአብሔር ልጆቿን እንደሚባርክ በተደጋጋሚ በነቢያት መልእክት ላይ ይሄን እናገኛለን ዛሬ የእግዚአብሔርን ቃል የምንሰማ ቅዱሳን እግዚአብሔር ምንድን ነው እያለ ያለን እግዚአብሔር እኔን ፈልጉ ይለናል እኔን ፈልጉ እኔን ፈልጉ በህይወት ትኖራላችሁ ፍርድን እውን አርጉ ቅን አርጉ በተለይ አሞዝ ሚራፍ አምስት ቁጥር አራት ላይ ይህ የአሞዝ መጽያፍ ቁልፍ ሀሳብ ነው አሞዝ ምንድ ነው የሚለው ነገር ግን ፍቲ እንደ ወንዝ ጽድቅም እንደማይደርቅ ምንጭ ይፍሰስ ፍርደ ገምድልነ ተንኮል አመጽ ይወገድ ከህዝ መካከል እውነተኛ ፍቲ ይኑር እውነተኛ ፍርድ ይኑር በየሰፈሩ በየመንደሩ ከግለሰብ ጀምሮ ከግለሰብ ጀምሮ እስከ ቤተሰብ ከቤተሰብ እስከ ማህበረሰብ እስከ ሀገር እስከ ዓለም አቀፍ ድረስ እያንዳንዱ ሰው እግዚአብሔርን መፈለግ መንፈሳዊ ግዴታው ነው እግዚአብሔርን ካልፈለግን ለምድራችን ችግር መፍትሄ ልገኝ አይችልም እግዚአብሔርን ካልፈለግን እግዚአብሔርን ካልፈለግን እንቀው ሊፈቱ አይችሉም እግዚአብሔርን ካልፈለግን አገራችን ሊባረክ አይችልም እግዚአብሔርን ካልፈለግን ኑሯችን የተሻሻለ ሊሆን አይችልም ከቢሮ ፍርድ ተንኮል መወገድ አለበት አመፃ ሁሉ ከህዝብ ዘንድ መነሳት አለበት ስለዚህ እግዚአብሔርን ቃል በማስተዋል ምናደም ሰዎች በማንኛውም ቦታ ስፍራ ምንገኝ እግዚአብሔርን እንፈልግ እግዚአብሔርን እንፈልግ ፍቲ መጓደል እናስወግድ ዲዎችን አንጨቁን ስነ ምግባር ብልሽነትን እናስወግድ እግዚአብሔር የተጸየፈውን ክፉ አጥያትን ከምድራችን እናስወግድ ብልሹ ንግግራችንን ቀይር ተንኮልና አመፅ እናስወግድ ከምስባኮቻችን እግዚአብሔር ማይፈልገውን ነገር እናስወግድ ከአጥቢያዎቻችን እግዚአብሔር ማይፈልገውን እናስወግድ እግዚአብሔር ማይፈልገውን ተራ መስዋይት እናቁም እግዚአብሔር እናስከብረው የእግዚአብሔር ቃል ይከበር እግዚአብሔር ይክበር ስለዚህ ሳቤን ሳጠቃልል ሳቤን ሳጠቃልል ምናልባት እግዚአብሔርን ባለመፈለግ በብዙ አደጋዎች ውስጥ የወደቃችሁ ሰዎች ፍትህን ያላደረጋችሁ ሰዎች ለእግዚአብሔር ያልታዘዛችሁ ሰዎች እግዚአብሔርን ያላከበራችሁ ሰዎች ያሳዘናችሁ ሰዎች በዚህን ሰዓት ራሳችሁን እንድታዩ በእግዚአብሔር ፊት ንሳ እንድትገቡ ሕይወታችሁን ለእግዚአብሔር አሳልፋችሁ እንድትሰጡ እጋብዛችኋለሁ ምክንያቱም የእግዚአብሔር ቀን እየመጣ ስለሆነ ምክንያቱም እግዚአብሔር ለእያንዳንዱ ኀጢአት ቅጣትን የሚያመጣ ስለሆነ ስለዚህ ከኀጢአት ለማምጠል ከፍርድ ለማምለጥ ሁላችንም በእግዚአብሔር አምላክ ፊት ንሳ እየገባን መኖር በእግዚአብሔር ፊት መታየት ይገባናል እንጸልይ እግዚአብሔር አምላካችን ሆይ በጌታችንና በምድያንታችን በኢየሱስ ክርስቶስ ስም ክብር ምስጋና ለስም ይሁን እግዚአብሔር ከግለሰብ ጀምሮ እስከ ሀገራችን ኢትዮጵያ ከኢትዮጵያ ጀምሮ በሰባቱ ጉራት ያሉ ቅዱሳን ሁሉ እግዚአብሔርን በመፈለግ የእግዚአብሔርን ፊት በመፈለግ ንሳ ገብተን በአምላካችን ፊት መውደቅ እንድንችል እግዚአብሔር የሚሰጠንን መንፈሳዊ በረከትን እንድናገኝ በኢየሱስ ክርስቶስ ስም እርዳን ስለሰማን እናመሰግናለን በጌታችን በኢየሱስ ክርስቶስ ስም